እጅ ስለያዘኝ ነው መኖሬ መኖሬ። አሌሉያ የሚጠላኝ ማነው? አንተ ካጸደቀኝ የሚከሰኝ ማነው? የሚከሰኝ ማነው? አንተ ከወደቀኝ የሚጠላኝ ማነው? የሚጠላኝ ማነው? አንተ ካጸደቀኝ የሚከሰኝ ማነው? የሚከሰኝ ማነው? ክብር ለጌታ ይሁን። እንዴት አደራችሁ፣ ዋላችሁ፣ አመሻችሁ? በዓለም ዙሪያ ላይ በተለያዩ የዓለም ክፍሎች ተበታትነን ያለን ቅዱሳን እግዚአብሔር ስለ ሁሉ እናመሰግናለን። ጌታ ይባረክ። ስለዚህ ማለዳ፣ ስለዚህ ምሽት፣ ስለዚህ ቀን ብዙ ቦታ ላይ የተለያዩ ሰዓት ስለሆነ ማለት ነው። ጌታ ይባረክ። ከኔ ጋር ለአጭር ደቂቃ የእግዚአብሔርን ቃል እንከፋፈላለን። እንዴት ነው ቆይታችሁ? ሁሉ ሰላም? ጌታ ይባረክ። እግዚአብሔር በነገር ሁሉ ይባረክ። ያልጠፋ ነው ዛሬ ላይ የቆም ነው የእግዚአብሔር ምሕረትና ቸርነት ስለበዛልን ነው። መጽሐፍ ቅዱስ ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው። ምንም በምድር ላይ የሚያቆየን ከሌላው የተሻለ ጽድቅ ኖሮን፣ ከሌላው የተሻለ የሕይወት ኳሊቲ ኖሮን ሳይሆን የእግዚአብሔር ምሕረት፣ የእግዚአብሔር ቸርነት፣ የእግዚአብሔር ርኅራዬ አኑሮናል። የጌታ ስም ይባረክ። በእኛ ላይ ስለበዛው የእግዚአብሔር ምሕረት የእግዚአብሔር ስም ብሩክ ይሁን። ዛሬ ከእናንተ ጋር አብሬ ልካፈል የፈለግኩት በዚህ ማለዳ ይቅርታ በሚል ርዕሰ ሐሳብ እንከፋፈላለን የእግዚአብሔርን ቃል። የእግዚአብሔርን ቃል ከማቴዎስ ምዕራፍ 18 ቁጥር 24 ጀምሮ ከቁጥር 24 ጀምሮ ያለውን ቃል አብረን እንመለከታለን። ጌታ ይባረክ። ከቁጥር 21 ጀምሮ ላንብበው። በዚያን ጊዜ ጴጥሮስ እርሱ ቀርቦ፣ ጌታ ሆይ ወንድሜ ቢበድለኝ ስንት ጊዜ ልተወው? እስከ ሰባት ጊዜ አለው። ኢየሱስም እንዲህ አለው፣ እስከ ሰባ ጊዜ ሰባት እንጂ እስከ ሰባት ጊዜ አልልህም። ስለዚህ መንግሥተ ሰማያት ባሮችን ሊቆጣጠር የወጣ ንጉሥ ትመስላለች። መቆጣጠርም በጀመረ ጊዜ እልፍ መክሊት ዕዳ ያለበትን አንድ ሰው ወደ እርሱ አመጡ። የሚከፍለውንም ቢያጣ እርሱም ሚስቱም ልጆቹም ያለውም ሁሉ እንዲሸጥ ዕዳውም እንዲከፈል ጌታው አዘዘ። ስለዚህም ባሪያው ወድቆ ሰገደለትና ጌታ ሆይ ታገሰኝ፣ ሁሉንም እከፍልሃለሁ አለው። የዚያን ባሪያ ጌታ አዘነለት፣ ለቀቀውም፣ ዕዳውንም ተወለት። ነገር ግን ያ ባሪያ ወጥቶ ከባልንጀሮቹ ከባሮቹ 100 ዲናር ዕዳ ያለበትን አንድን ሰው አገኘና እንዲከፍል ብሎ ያዘው፣ አነቀውም። ስለዚህ ባልንጀራውን ባሪያ ወድቆ ታገሰኝ፣ ሁሉንም እከፍልሃለሁ ብሎ ለመነው። እርሱም አልወደደም፣ ግን ሄዶ ዕዳውን እስኪከፍለው ድረስ በወኅኒ አኖረው። ባልንጀራውም የሆነውን ባልንጀሮቹም ያደረገውን አይተው እጅግ አዘኑ። መጥተውም የሆነውን ሁሉ ለጌታው ገለጡለት። ከዚያ ወዲህ ጌታው ጠርቶ አንተ ክፉ ባሪያ፣ ስለ ለመንከኝ ያን ሁሉ ዕዳ ተውሁል። እኔ እንደ ማርሁ ባልንጀራህ የሆነውን ያ ባሪያን ልትምረው ለአንተስ አይገባምን? አለው። ጌታም ተቆጣና ዕዳውን ሁሉ እስኪከፍል ድረስ ለሚያሰቃዩ አሳልፎ ሰጠ። ከእናንተ እያንዳንዱ ወንድሙን ከልቡ ይቅር ካላለ እንዲሁ ደግሞ የሰማይ አባት ያደርገዋል ይላል። ክብር ለጌታ ይሁን።
ዛሬ ስለ ይቅርታ ነው አብረን የምንከፋፈለው። ክፍሉ ላይ ጴጥሮስ ወደ ክርስቶስ ቀርቦ አንድ ጥያቄ ያቀርብለታል። ወንድሜ እኔን ቢበድለኝ ስንት ጊዜ ይቅር ልበለው? ስንት ጊዜ ምሕረት ላድርግለት ብሎ ይጠይቀዋል። ኢየሱስን ያስቀመጠለት የይቅርታ ቁጥር ነበረው። ያም ቁጥር 7 ጊዜ ይቅር ልበለው ወይ ሲል፣ አይደለም፣ 7 ጊዜ ሳይሆን 7 ጊዜ 70 ይቅርታ ልታደርግለት ይገባል። ይህ ማለት ኢየሱስ ክርስቶስ ይቅርታን በቁጥር አስቀመጠ ማለት ሳይሆን ይቅርታ ገደብ እንደሌለው ሊያሳየው ነው። 490 ጊዜ ይቅር በለው ወንድምህን ያለው። በዚሁ ምሳሌ ሲሰጥ መንግሥተ ሰማያት ባሮችን ሊቆጣጠር እንደወጣ ሂሳቡን ሊቆጣጠር እንደወጣ ንጉሥ ትመስላለች ብሎ አንድ ዕዳ ያለበትን ሰው ወደ እርሱ አመጡ ይላል። ወደ እርሱ ካመጡ በኋላ ዕዳ ያለበት ሰው ያለውን በሙሉ የእሱ የሆነውን በሙሉ ልጆቹን በሙሉ ሚስቱን፣ ትዳር፣ ሁሉንም ነገር ተሸጦ ዕዳው እንዲከፈል አዘዘ ይላል ጌታው። የዚያን ጊዜ ባሪያው ወድቆ ለመነው። ጥቂት ጊዜ ታገሰኝ፣ ሁሉን እከፍላለሁ ብሎ ለመነው። ከዛ ጌታው አዘነለትና ዕዳውን በሙሉ ተወለት። ወዳጆች፣ የተተወለት ዕዳ 1000 መክሊት ነው፣ 1000 ብር ነው። በጣም ብዙ ሚሊዮን ብር ነው የተተወለት። ዕዳውን ተወለት። ቤተሰቡ፣ ልጆቹ፣ ትዳሩ ሁሉ ከመሸጥ ወደ ባርነት ከመውረድ አተረፈው፣ ምሕረት አደረገለት። ያ ባሪያ ተደስቶ ከዚያ ከጌታው ፊት እንደወጣ እርሱም በአቅሙ ያበደረው 100 ዲናር ያበደረው ሰው በመንገድ ላይ ያገኘው። ተመልከቱ፣ በጣም ይህ ሰው ዕዳው ተምሮለታል፣ ይቅር ተብሎለታል፣ ምሕረት አግኝቷል፣ ከባርነት ከእስር ከስቃይ ተርፏል። ግን እሱ ከዚያ ቦታ እንደወጣ በመንገድ ላይ አንድ ራሱ ያበደረው 100 ዲናር ያበደረውን ሰው ያገኝና ያንቀውና ዕዳዬን ክፈል ይላል። ዘ ሴም ቲንግ እሱ የለመነውን ልመና ይሄኛውም ይለምነዋል። ጥቂት ጊዜ ታገሰኝ፣ ሁሉን እከፍላለሁ ሲል አነቀው፣ ለሚያሰቃዩት ለወኔ አሳልፎ ሰጠው። ይሄን ሁሉ የሚያዩ ሌሎች ሰዎች ለጌታው ሄደው ይነግሩታል። አንተ ይቅር ያልከው ምሕረት ያደረክለት እሱም ቤተሰቡም ከመሸጥ ባሪያ ከመሆን ያዳንከው ያ ሰው ዕዳ ያለበትን ጥቂት ዕዳ ያለበትን ሰው እያሰቃየ ወደ ወኅኒ ያወረደው ሲሉት፣ ጌታው ተቆጥቶ አስጠሩልኛል። ልክ በመጣ ጊዜ አንድ ጥያቄን የጠየቀው፣ እኔ ያን ሁሉ ዕዳ ከፈልኩልህ ተውኩልህ፣ አንተ ግን ጥቂቱን ነገር ለመተው ለምን አልቻልክም ብሎ ለሚያሰቃዩት ወደ ወኅኒ አወረደው ይላል እግዚአብሔር ቃል ሲናገር። ወዳጆቼ፣ ዛሬ ስለ ይቅርታ ስንነጋገር የእኛ የይቅርታ ኳሊቲያችን፣ የእኛ የይቅርታ መመሪያችን ክርስቶስ ኢየሱስ ብቻ ነው። ክርስቶስ ኢየሱስ እኛ ልንከፍለው የማንችለውን ትልቁን ኃጢአት፣ ትልቁን በደል ይቅር ብሎን የራሱ ካደረገን፣ የራሱ አድርጎ ወዳጆቼ ካኖረን፣ እኛ ጥቂቱን ነገር ይቅር ልንል ካልቻልን፣ በበደለኝነት ውስጥ ባለ ጉስቁልና ውስጥ እናልፋለን። ክርስቶስ ልንከፍለው የማንችለውን በደል፣ ልንከፍለው የማንችለውን ኃጢአት፣ ልንከፍለው የማንችለውን ነገር በመስቀል ላይ ተሸክሞ ይቅር ብሎናል፣ ይቅር ብሎናል። ወዳጆቼ፣ የእኛ በደል ለሲኦል የሚያበቃን፣ የእኛ በደል ደስታን የሚያሳየን አይደለም፣ ሰላምን የሚያሳየን አይደለም። የእኛ በደል ውጤቱ ወዳጆቼ እርግማን ውስጥ እንድንኖር፣ የእኛ በደል ውጤት የእኛ በደል የሚያመጣብን ወዳጆቼ በሲኦል እንድንኖር፣ ክርስቶስ ኢየሱስ ግን በደላችንን እንዲሁ ይቅር አለን። ስለዚህ አማኞች ባልከፈሉት ሕይወት፣ በተተዉት ሕይወት፣ ምሕረት በተደረገላቸው ሕይወት የሚመላለሱ ሰዎች ናቸው። በዚህ ሕይወት ውስጥ ይቅር አለማለት አንችልም። ለዚህ ነው ከእናንተ እያንዳንዱ ባልንጀራውን ይቅር ካላለ የሰማይ አባት እርሱንም ይቅር አይለውም ይላል። ይህን ክፍል የቴዎሎጂ መምህራን በሁለት በኩል ይመለከቱታል። አንዳንዶቹ ወንድምን ይቅር ባለማለት የእግዚአብሔር መንግሥት ሰው ያጣል ብለው የሚሰብኩ የሚያስተምሩ፣ ያን ጽንፍ የያዙ ሰዎች አሉ። ሌሎኞቹ ደግሞ የእግዚአብሔርን ምሕረት ተቀብሎ ሰው ሌላውን ምሕረት
ለሌላው ምረት ለማድረግ አይከብደውም፣ በምረት ህይወት ለመመላለስ አይከብደውም ይላል። ጌታ ይባረክ። ዛሬ ከናንተ ጋር በደንብ ማየት ምፈልገው በህይወታችን በመናልፍበት ጎዳና ሰውን ልንበድል ሰውም እኛን ሊበድል ይችላል። ግን በምን አይነት ህይወት መመላለስ አለብን ብለን እግዚአብሔርን ቃል ስንጠይቅ ሰው ቢበድለንም ሰውንም ብንበድል በይቅርታ ህይወት ልንመላለስ ይገባል። ለዚህ ነው ጴጥሮስ ወንድሜ እኔን ቢበድለኝ ስንት ጊዜ ይቅር ልበለው ብሎ ሲናገር 7 ጊዜ አይደለም 7 ጊዜ 70 490 ጊዜ። ያ ማለት ይቅርታ ገደብ የለው መጨረሻ የለውም። ዝም ብለህ ይቅር ያልክ ኑር። ጌታ ይባር። ለምን ክርስቶስ እኛን ይቅር ብሎናል? ለምን እኛ በምህረት ውስጥ ነን ያለነው? በይቅርታ ውስጥ ነን ያለነው። ስለዚህ አማኝ በይቅርታ ውስጥ ወይንም ምህረት እያደረገ እንዲኖር ያስፈልገው ለምንድን ነው ይቅር ባይነትን ምን ለማመደው በይቅር ባይነት ህይወት የምንመላለሰው ብለን እግዚአብሔርን ቃል ሲንጠይቅ እግዚአብሔር ቃል የሚለን የመጀመሪያው እግዚአብሔር ትዛዝ ነው። እኔ ይቅር እንዳልኳችሁ እናንተ ባልንጀሮቻችሁን ይቅር በሉ። ይሄ የእግዚአብሔር ትዛዝ ነው። ጌታ ይባር። ክርስቶስ ይቅር ብሎናል። ስለዚህ እኛ ባልንጀሮቻችንን ይቅር ልንል ይገባል። ለዚህ ነው የጌታችን ኢየሱስ ክርስቶስን ጸሎት ስንጸልይ እኛ የበደሉንን ይቅር እንደምንል በደላችንን ይቅር በለን። ከእግዚአብሔር ጋር ያለን ትልቅ ግንኙነት የይቅርታ ህይወት ነው። የይቅርታ ህይወት ከሌለን በእግዚአብሔር ፊት የምንመላለሰው በእግዚአብሔር ፊት የምናደርገው ግንኙነት በሙሉ ውጤት አልባ የሆነ ህይወት ነው። ስለዚህ ይቅርታ የምናደርገው የመጀመሪያው የእግዚአብሔር ትእዛዝ ስለሆነ ነው። በይቅርታ የምንመላለሰው ለሰዎች ይቅርታን የምናደርገው የእግዚአብሔር ትእዛዝ ስለሆነ ነው። ጌታ ይባረክ። ማቴዎስ 6:14 ላይ ይህን ቃል ታገኛላችሁ። እኔ ይቅር እንዳልኳችሁ ባልንጀሮቻችሁን ይቅር በሉ። ጌታ ይባረክ። ሁለተኛው የተካፈልነው ህይወት ነው። ይቅርታ እንድናደርግ የሚያደርገው የተካፈልነው ህይወት ነው። መጽሐፍ በዮሐንስ ወንጌል ምዕራፍ 10 ቁጥር 10 ላይ እኔ ህይወት እንዲሆንላችሁ እንዲበዛላችሁ መጣሁ ይላል። ከበዛልን በክርስቶስ ከበዛልን አንዱ ትልቁ ህይወት የይቅርታ ህይወት ነው። ጌታ ይባረክ። ክርስቶስ ኢየሱስ ለእኛ የሰጠው ከመለኮታዊ ባህሪው የተካፈልነው የይቅርታን ህይወት ነው። አንድ አባባል አለ በጣም ደስ የሚለኝ ይሁን። ጥፋት ይላል የሰው ባህሪ ነው ይላል። የሰው ባህሪ ነው። ጥፋት የሰው ባህሪ ነው። ሰው ያጠፋል። ይሄ ሰዋዊ ባህሪ ነው። ይቅርታ ማድረግ ግን መንፈሳዊነት ነው ይላል። ይሄ በጣም ሚነካኝ አባባል። ጥፋት የሰው ልጅ ያጠፋል። ጥፋት ሰው መሆን ነው ይላል። የሰው ባህሪ ነው። የሰው ማንነት ነው። ይቅርታ ግን ማድረግ መንፈሳዊነት ነው። የመለኮት ባህሪ ነው። ጌታ ይባረክ። ስለዚህ ስናጠፋ ሰው መሆናችን ነው። ይቅር ስንል መንፈሳዊነታችንን ያሳያል። ለዚህ ነው አይታችሁ እንደሆን ብዙ በይቅርታ የሚያልፉ አስገራሚ በዓለማችን የሚከሰቱ ሰዎች አሉ። ለምሳሌ አሁን በምንኖርባት በዚች እኔ በምኖርባት በሳውዝ አፍሪካ ላይ ኔልሰን ማንዴላ አንድ ጊዜ የገጠማቸውን ገጠመኝ በመጽሐፋቸው በተለያዩ ጽሑፎች ያስቀምጣሉ። ሊወጡ ወደ ከተማ ወጥተው የሆነ ካፍቴሪያ ላይ ቁጭ ብለው ሻይ ቡና ሲሉ አንድ ወንበር ያጣ ሰው ያዩና ና ከኛ ጋር ቁጭ ብለ ሻይ ቡና በል ብለው ይጋብዙታል። ልጁም ልክ ሲቀላቀላቸው ጋባዡ ማን እንደሆነ ሲያውቅ ማንዴላ እንደሆነ ሲያውቅ ያ ከዛ ቦታ እስኪነሳ ድረስ እጁ ይንቀጠቀጣል። በጣም ይንቀጠቀጣል። ጨርሰው በዛ ቦታ ላይ የሚያደርጉትን ነገር ጨርሰው ሲወጡ ከማንዴላ ጠባቂዎች አንዱ ጠየቀው ማንዴላ ነው። ለምንድን ነው አብሮን የተቀመጠው ሰው ይንቀጠቀጥ ነበረ? ምን ሆኖ ነው ሲል፣ አይ እስር ቤት በቶርች ከሚያሰቃዩኝ ሰዎች አንዱ ነበረ፣ እምገለው መስሎት ነው ብሎ ይናገራል። ወዳጆቼ የይቅርታ ህይወት ከእግዚአብሔር ተምረናል። ምንም ብና በምንም ህይወት ውስጥ ብናልፍ እግዚአብሔር ክርስቶስ ኢየሱስ በመስቀል ላይ እኛ ብዙ ምሕረት የተደረገልን ሰዎች እመኑኝ የእግዚአብሔር ህይወት የተካፈለ ሰው ለይቅርታ ልቡ አይጠነክርም። ዛሬ ይህንን የምትሰሙ ወንድሞቼና እህቶቼ ሰውነንና እንሳሳታለን። ሰውነንና ከሰው ጋር እንጋጫለን። ሰውነንና ከሰው ጋር በበደል ውስጥ እናልፋለን።
ግን አንድ ነገር እንመን ቀደም እንዳልኳችሁ መሳሳት ሰው መሆን ነው ይቅርታ ማድረግ ግን መንፈሳዊነት ነውና የተካፈልነው ከእግዚአብሔር መንፈሳዊ ህይወት አለ የተካፈልነው ከእግዚአብሔር የይቅርታ ህይወት አለ ጌታ ይባረክ ስለዚህ መሳሳት ሰው ከሆነ ይቅር ማለት ደግሞ መንፈሳዊነት ከሆነ መጽሐፍ ቅዱስ እናንተ ከመለኮቱ ባህሪ ተካፋዮች ሆነናል ስለዚህ ከመለኮት ባህሪ ተካፋይ ከሆነ የመለኮት ባህሪ የክርስቶስ ባህሪ የኢየሱስ ክርስቶስ ባህሪ አንዱ የበደሉትን ይቅር ማለት ነው ለዚህ ነው በመስቀል ላይ ሆኖ ሁላችንም እናውቀው ቃል የሚያደርጉትን አያውቁምና ይቅር በላቸው ብሎ ተናገረ ስለዚህ አማኝ ይቅር የሚለው ለምንድነው ከተካ የተካፈለው ህይወት የይቅርታ ህይወት ስለሆነ ነው ዛሬ የተበደላችሁ ሰዎች አውቃለሁ መበደል በጣም ያሳምማል መበደል በጣም ይከብዳል ግን እመኑኝ ሰዎች ከሚበድሉን ይልቅ የተካፈልነው መንፈሳዊ ህይወት ትልቅ ነው ሰዎች እኛን ከበደሉን ይልቅ እኛ ምረት ያገኘነው በክርስቶስ ምረት ያገኘነው ያ የምረት ህይወት ትልቅ ነው ማንንም ሰው እኔን መጥቶ ቢበድለኝ ከተቀበልኩት ምረት አይበልጥም ምክንያቱም እኔ ይቅር የተባልኩት እኔ ምረት ያገኘሁት የማይገባኝን ህይወት ነው ክርስቶስ መጽሐፍ ቅዱስ በበደላችንና በኃጢአታችን ሙታን በነበረን በዚያ ጊዜ ከክርስቶስ ጋር እግዚአብሔር ከወደደን ከትልቅ ፍቅሩ የተነሳ በምህረቱ ባለጠጋ ስለሆነ በምህረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ ከክርስቶስ ጋር ህይወትን ሰጠን ይላል ክብር ለጌታ ይሁን ዛሬ እመኑኝ አማኞች ስሙኝ የእግዚአብሔር ቤተሰብ ስሙኝ ሰዎች እናንተን ከበደሏችሁ ይልቅ ለእናንተ እግዚአብሔር ያገነነው ምህረት ያበዛው ምህረት ይበልጣል ስለዚህ አማኞች በይቅርታ ህይወት የሚመላለሱት የመጀመሪያው የእግዚአብሔር ትእዛዝ ስለሆነ ነው ሁለተኛ ደግሞ የተካፈሉት ህይወት ነው ለዚህ ነው በዚህ ክፍል ላይ በማቴዎስ 18 ላይ سنመለከት ይሄ ንጉስ ለዚህ ላንዱ ባሪያ ምረት አድርጎለታል 1000 መክሊትን ትቶለታል ብዙ ብሮችን ብዙ ነገርን ትቶለታል ይቅር ብሎታል ግን ይሄ ይቅር የተባለው ሰው ሌላውን ይቅር ማለት አልቻለም ጥቂት ያበደረውን ሰው ይቅር ማለት አልቻለም እመኑኝ ፕሊዝ የይቅርታ ህይወት ይኑረን የይቅርታ ህይወት ይኑረን ማንንም ሰው ቢበድለን ማንንም ብንመለስ ለይቅርታ ቅርብኑን አንተንስ መቼም ማረሳም አንተ ያደረከኝንስ መቼም ማረሳም ማለት አንችልም ደጋግማችሁ ስሙኝ ጥፋት ሰዋዊ ባህሪ ነው ጥፋት ሰው መሆን ነው ማጥፋት ሰው መሆን ነው ይቅር ማለት መንፈሳዊነት ነው መንፈሳዊ ሰዎች ነንኛ ይቅርታ በህይወታችን አለ ይቅር ማለት እንችላለን ሌላው ሶስተኛውን ነገር እንመልከት ይቅር የምንለው ለምንድን ነው ይቅር ካለ ማለት ከሚመጡ ጉዳቶች ለመትረፍ ነው ይቅር የማይሉ ሰዎች መጽሐፍ ቅዱስ እዚው ክፍል ላይ ሲናገር ይቅርታን ካለ ማድረጉ የተነሳ ለሚያሰቃዩት ሰዎች አሳልፎ ሰጠው ይላል ይሄ ሰው ይቅር ካለ ማለቱ የተነሳ እሱ የተቀበለውን ይቅርታ ለሌላው መስጠት ካለ መቻሉ የተነሳ ለሚያሰቃዩት ሰዎች አሳልፎ ሰጠው ይላል ዛሬ ብዙዎቻችን ይቅርታ ከኛ ከመወሰዱ የተነሳ ለሰዎች ይቅርታን መስጠት ካለ መቻላችን የተነሳ በብዙ ስቃይ ውስጥ አለን በነፍስ ስቃይ ውስጥ አለን በመንፈስ ስቃይ ውስጥ አለን በብዙ ስቃይ ውስጥ አለን እመኑኝ ፈውስ ለማገኘት አንድ ነገር ነው ይቅር እንበል ይቅርታ እናድርግ ስለዚህ ይቅር ባለማለታችን ብዙ የህይወት ቁስለት ውስጥ ገብተናል ብዙ ስቃይ ውስጥ አለን ለዚህ ነው በብሉይ ኪዳን ዘመን አንድ ሰው ያለበትን እዳ ባይከፍል እርሱም ቤተሰቡም ያለው ነገር ሁሉ ተሸጦ ባሪያ ይሆናል ጆሮ ይበሳል ዘላለሙን ባሪያ ሆኖ ያገለግላል ማለት ነው ለዚህ ነው በብሉይ ኪዳን ዘመን ያቺ ሴት ባለዳ ወደኔ እየመጣ ነው ባሌ ሞቷል ባለዳ እዳ ስላለብኝ ያለኝን በሙሉ ወስዶ እኔን ባሪያ ሊያደርግ ነው እኔንም ልጄንም ባሪያ ሊያደርግ ነው ስለ ነብዩ ማሰሮችን ሰብስቢ ዘይት እንደሞላላት